የሆቴል ሴት አረካ ሴተኛ ዳሪ ኦኬ አው ትጨፍራለች አያችሁ አልሞትም አላብድም ብዬ ጻፍኩኝ አልሞትም አላብድም ብለሽ ከዚህ ጨለማ እንደወጣ ጸልይልኝ ረፍት ተፈልጋለሁ ሰላም ናፈቀኝ የቡና ቤት ህይወት ይብቃኝ ተቃጠልኩ በቃኝ እግዚአብሔር ናፈቀኝ እግዚአብሔር ናፈቀኝ ተመለሰ መጣ በሐዘን ብሎን ደባረው እንኳን አብጊያ ታዲያ ይባላል እንዳጋጣሚ ሆኖ ነው መቼም ከቤት የወጣሁትና ቤት ውስጥ ባለ ችግር ማለት እንጀራ አባቴ ባደረገብኝ ጥቃት የተነሳ ነው የወጣሁት ሰንድሮ ጀምሬ እየሰራው በጣም ልጅ ነኝ ብያቸዋለሁ ከነሳ የጾታ ጥቃት መንገድ ላይ በማታ በተደረገ ነገር ማለት ጉት ግን ብር አለው አዋቃለሁ ሰርተን ትርጉም የለውም ቢያንስ ወይ ለጫት ነው በቃ ከሱስ አልፍ እኔም ብዙ ጊዜ ቢያንስ 4 አመት አልፎኛል በዚህ ስራ ውስጥ ሰው ወደ አውሪነት የሚቀየሩ አሉ ኢቭን ከዛ በኋላም ደግሞ የሆነው ወስዶኝ ፎቅ ላይ ነው ለዘበኛው ብር ሰጥቶታል ስንገባና ፊቴን እንደዚህ ቆረጠኝ ማለት ነው ከሄድን በኋላ ፊቴ ተቆርጧል እዚህ ጋር አፍንጫዬ ላይ አለ ይሄን ደግሞ ሆቴል ውስጥ በተቀመጡ ከባለጌ ወንበር ላይ ይሄ ሁሉ እዛ ከገባው በኋላ ነው ማለት ነው እኔ ብዙ ጊዜ ራሴ ለማጥፋት ሞክሬ ነበር ተመካክረን ሁሉ በረኪና የጠጣንበት ጊዜ ያለ ጠጥተን የሆነ ጊዜ ላይ የሆነ ሰውዬ ሴት አልወድም አለና ሴት ሲነካው አይወድም እየጨፈረ እንግዲህ ስናልፍ ነካ ነውና ለምን ነካሽኝ በሚል ነው ይሄን ጥርሴን የሸረፈኝ ከደረጃ ላይ ነው የወረወረኝ የጠላሁበት ቀን ቢኖር ይሄ ነው በህይወቴ ማለት ነው ማለት እናቴ ከፈለግሽኝ እኔ ጽናት ነኝ ደብረ ዘይት ነው ያለሁት ናፍቀሽኛል በጣም ወንድሜም እንደዛው የምነግርሽ ነገር አለኝ ቤተሰብ እንደሌለው ቤተሰብ አልባውኝ ነበር እናት እንደሌለው አሁን ግን እናቴ ታስፈልግኛለሽ ነው በቃ ጽናት ጌትነት ነው ትውልዴ ደሴ ነው እድገቴም እንደዛ እንዳጋጣሚ ሆኖ ነው መቼም ከቤት የወጣሁትና ቤት ውስጥ ባለ ችግር ማለት ነው ቤት ውስጥ በደረሰብኝ ችግር ከቤት ወጣሁ ማለት በጣም ልጅ እያለሁ ከዛም በፊት ግን ወደ አክስቴ ጋር ሆሳና የሚባል ሀገር ሄጄ ነበረ እዛ ትምህርት ተምሬያለሁ ለአንድ ለሁለት አመት ስላልተመቸኝ ተመልሼ ወደ ቤት ሄድኩ እናቴ ጋር ተመልሼ ሄጄ እንጀራ አባቴ ባደረገብኝ ጥቃት የተነሳ ነው የወጣሁት ከዛን ወጥቼ ቀጥታ የመጣሁት ወደ ሞጆ ነው ሞጆ ወደሚባል ሀገር መጥቼ መስተንግዶ ጀመርኩኝ ማለት ነው መስተንግዶ ጀምሬ እየሰራው በጣም ልጅ ነኝ ብያቸዋለሁ ተመሳሳይ ጾታ ደረሰብኝ ማለት ነው የጾታ ጥቃት በምሰራበት ሳይሆን መንገድ ላይ በማታ በተደረገ ነገር ማለት ነው ድጋሚ ከዛ በኋላ አብረውኝ የሚሰሩ ሴቶች ነበሩ እኔ ጋር መስተንግዶ የምንሰራው ማለት ነው የሆነ ሆቴል እንዳጋጣሚ ሄደው እዛ እየሰሩ ማለት መስተንግዶ ነው የምንሰራው ነው ለኔ ያሉኝና መስተንግዶ እየሰራን ነው ብለውኝ በቀን ማታ 2 ሰዓት እና እስከ ለሊቱ 6 ሰዓት ነው መስተንግዶ ካሼሪነት ተሰራያለሽና በቀን 400 ብር ይከፈላል አሉ። እኔ እንደዚህ አይነት ነገር ማለት ይሄ የሆቴል ስራ የሚባለው ነገር እኔ አላውቀውም በዛን ሰዓት ማለት ስራ እንደሆነ ማላውቅም። ከዛን እነሱ እየሰሩ ባሉ ሰዓት ነው መተወሰዱኝ እኔ ካሼሪነት መስሎኝ ገብቼ ሳምንት ምናምን ያህል ተቀመጥኩኝ እዛ ተቀምጨ እየሰራው ቁጭ ብዬ ያለ ባለቤቷ መጣ ሴት ናትና የሆቴሏ ባለቤት ለምንድነው ማትሰሪው አለች ያው እኔ ካሸሪነት ስላሉኝ እሷ ነው እየጠበቀ ያለው ብዙ ነን ቢያንስ 20 ምናምን ሴቶች እንኖራለን
ከዛ ናይ ለምንድን ነው እኔ ኮስክ ስራውን እስክትሰጪኝ ነው እንጂ እኔ አልሰራም አላልኩም አልኳት እንዴ እኔ ነኝ እንደ ይጂሽ ማድራዋለች እንዴ ለምንድን ነው አንቺ ይዘሽ የምታድርሽ ወንድ ጋር አድርሽ ነው ብር የምታገኘዋለች አይ እኔ እንደዚህ አይነት ነገር አላደርግም ብዬ ልወጣ ስል በፊት ምን ሰራበት ያው እንግዲህ ብዙዎች ታቆታላችሁ መስተንግዶ በምን ሰራ ሰዓት ምግብ ከድርጅቱ ነው እና እንደዛ መስሎኝ እኔ እዛ ተጠቅም ያለው 180 ብር ሂሳብ አለብሽ አለችኝና ከፈ ያለችኝ ልወጣስ ጄሌ በሰዓቱ 180 ብር የለኝም እንዴ እኔ ከድርጅቱ አይደል እንዴ ምናምን ብዬ ስጠይቃት አይደለም ምትበዩ መጣጩን ሰርተሽ ነው የምትከፊው ከወንድ ጋር ባደርሽ ሰዓት አለችኝ እኔ አልሰራም ብያት በፊት የምሰራበት የነበረ ሆቴል ሄጂ ሰው ይሆና አናግሬ መጥቶ ከፍሎ ወሰደኝ ከዛ ኋላ ነው ብዙ ብቻ ስትገቡ አይታወቅም የዚህ ስራ ማለት ነው ብዙዎች ታቆታላችሁ ብር ያታልላል ሰው ያታልላል በጓደኛም ሊሆን ይችላል በተለያየ ነገር ነው የምትገቡት መውጫው ነው ከባድ እንጂ መግቢያው በጣም ሰፊ ነው ግን መውጫው በጣም ከባድ እንደሆነ ነው ያውቃለሁ እዛም ያላችሁ ታቆታላችሁ ከዛ ኋላ ማለት ይሄ ስራ ተጀመረ ጀመርኩት ግን ብር አለው አዋቃለሁ በጣም ብዙ ብር አለ ቢያንስ በቀን ውስጥ እስከ 6000 ብር እንደምንሰራ አውቃለሁ ግን ምንም አይነት ለውጥ እንደሌለው ደግሞ ይሄንንም እናውቃለን ሰርተን ትርጉም የለውም ቢያንስ ወይ ለጫት ነው ወይ ለመጠጥ ነው ወይ ለልብስ ነው በቃ ከሱስ አልፍ እና እኔም ብዙ ጊዜ ቢያንስ 4 አመት አልፎኛል በዚህ ስራ ውስጥ እኔ ምንም ነገር እንደምንሰራው ከሆነ ምንም ነገር በረከት የለውም ምንም ብር የለውም እስካሁን ብር የለንም ብዙዎቻችንም አሁን አብዛኞቻችን የለንም ብር ከልብስ በቃ ለሚያስፈልገን እዛ ጋር ካለው ማቴሪያል ውጪ ምንም ነገር የለንም አዎ እኔ በጌታ ነበርኩኝ ልጅ ያለው ኮምፓሽን የሚባል ድርጅት ውስጥ ማለት ነው ብዙዎች ታቆት ይሆናል እዛ ነበርኩኝ እኔ ቃሌዎ ቸርች ማለት ነው እዛ ነበር የምረዳው ያ ቃሉ ቤተሰቦቼ በጌታ ናቸው እኔ ልጅም ብሆን ሄጄ ማር ነበር ትምርቱን ማር ነበር ስለ ጌታና አቃለውኝ ልጅም ብሆን ግን ያን ስለማቅ ከዛ ኋላ ነው የወጣሁት በጌታ ናቸው ቤተሰቦቼ እናቴ ትግስት ትባላለች ወንድሜ ጌትነት ይባላል ከጌታ ቤት እዛ እየተረዳው እንደውም ብዙ የውጭ ድል ሁሉ ነበርንኛ እኔ በጣም ጎበዝ ተማሪ ነበርኩኝ ምናልባት እናቴን አሁን ካገኘዋት ልትመጣ ትችላለች ካየችኝና በጣም ለትምህርቴ በጣም ትልቅ ነገር ነበርኝ እንዳሰብኩት አይደለም ከዛ ኋላ ወጣሁኝ እንጂ ትልቅ በጣም ትልቅ ቦታ መደርስ ነበር ኢቭን እዚህ ስራ ውስጥ ባልገባ ራሱ ማለት ነው ከዛውኝ ወጣው በቃ ገባሁኝ እዚህ ስራ ውስጥ ማለት ነው እኔ አላውቅም እዚህ ስራ ውስጥ ማለት ነው እንዴት እንደሚገባ ሰፊ ነው ብሩ ያታልላል ግን እኔ ብርም አላውቅም እንደዚህ ከፍተኛ ብርም እኔ ልጅም ስለሆንኩ ቁጥሬ ስለማላቅ ብሩም አታሎኝ አይደለም ግን በቃ የሴቶቹም ግፊት ነበር እዛ ያሉት እኔ ካሽሪነት ነው በሚል ነው በመጀመሪያ የገባሁት በዛ ላይ ተደጋጋሚ ጾታ ደረሰብኝ ያው ዛንጀራ አባቴ ያርጎብኝ የነበረውን እኔ በጣም እኔ አሁን ድረስ ለዚህ ለኔ ተቃራኒ ላለ ጾታ እኔ ጥሩ ስሜት የለኝም ከደረሰብኝ አንግል ማለት ነው እና ገባሁኝ በጣም ብዙ ስቃ ያለ በርግጥ እዛ ስራ ውስጥ እኔ ብር አገኛለሁ ብዬ ልብስ እንገዛለን ምናምን ብለው እንደዚህ የተለያየ ነገር እኮ እናደርጋለን አታይንም እኛ በአንድ ሳምንት ውስጥ ዘንጠን ምን ቸገርሽ ምንም አያረግም እኮ ምናምን በሚል ብዙ ነገር ነው የግፊት የገባሁት ከገባሁ በኋላ በርግጥ ብር አለው ብር ይሰራበታል በቀን እስከ 5000 ብር የሚሰራ ሴት አለ ከዛም በላይ ይሰራል ግን ለሱስ ነው የምናደርገው ሄደንም ቢያንስ እኛ ከማን ጋር እንደምንሄድ አናውቀውም ያ ሰውዬ ማን እንደሆነ አናውቀውም ለእኛ ዋስትና የለንም ከወጣም በኋላ ከሞትንም ሞትን ነው እኔ ብዙ ነገር ደርሶብኛል እዛ ስራ ውስጥ ጓደኞቼም እንደዚሁ ማለት ነው በጣም ብዙ ነገር እንደምታዩኝ እኔ እንደዚህ አይደለም ከቤት የወጣሁት ስወጣ እውነቴን ነው የምላችሁ ፊቴ ተበላሽቷል
ይዞኝ በሄደው እግሬ ተበላሽቷል። ይሄ ሁሉ በጩቤ ነው ይዞኝ ከሄደ ሰው ጋር። ጓደኞቼ የምታቆኛላችሁ በጣም ጸጉሬ ረጅም ነበረ በጣም ናዝሬት አላችሁ ብዙ ቦታ አብሬ የሰራችሁ ሴቶች ታቃላችሁ። ይዞኝ ከሄደ በኋላ ነው ጸጉሬን የቆረጠው። ይሄንንም የምታቁ ልጆች አላችሁ አብራችሁኝ የሰራችሁ አላውቀውም። ይዞኝ ሄደ። በዛን ሰዓት ብዙ የሚቀየሩ ሰዎች ነበሩ። ከሰው ወደ አውሬነት የሚቀየሩ አሉ። ብዙ ሰው ብዙ ጓደኞቼ ላይ ተቀየሩባቸው አሉ። እና እኔ ገባን ውስጥ እየመታኝ ነበርና አልተስማማንም። እሱ በሚጠይቀው ጥያቄ ተነስቼ ሳይ ጠዋት ላይ ጸጉር አለ መሬት ላይ እና ምንድን ነው ሰውየው ተቀየረ ብዬ ሳይ ደንግጬ ነበረ በጣም። የኔ ጸጉር ነው ቆርጦ ተሄደው። ኢቭን ከዛ በኋላም ደግሞ የሆነው ወስዶኝ ፎቅ ላይ ነው ለዘበኛው ብር ሰጥቶታል ስንገባና ፊቴን እንደዚህ ቆረጠኝ ማለት ነው። ከሄድም በኋላ ጩቤ ይዞ ነበረ። አዎ ፊቴን ታዩታላችሁ፣ ይታያል። ፊቴ ተቆርጧል። እዚህ ጋር አፍንጫዬ ላይ አለ። ይሄን ደግሞ ሆቴል ውስጥ በተቀመጥኩበት ነው ከባለጌ ወንበር ላይ ሳብ ሲያደርገኝ ጠርሙሱ እንደዚህ ፊቴ ላይ የገባውና እግሬ ላይም አለ ብዙ። ይሄ ሁሉ እዛ ከገባው በኋላ ነው ማለት ነው እዛ ሆቴል ውስጥ። አዎ ይሄ በጩቤ ነው ይዞኝ ሄዶ ነው። ያው ብዛ እዛ ስራ ውስጥ ያሉት ያውቁታል። ብዙ አለመስማማት አለ፣ ብዙ አስቸጋሪ ሰው አለ፣ ጠጥቶ የሚመጣ ሰው አለ። እና በጣም እኔ እንጃ፣ በእርግጥ እዛ መጥቶ ጤነኛ ነው ብሎ ሰው ማሰብ ይከብዳል። ጤነኛ ሆኖ የሚመጣ ሰው የለም። እሱ በሚለው ጥያቄ እዛ ከገባችሁ በኋላ ማንም የለም፣ እኔና ያ አብሮኝ የነበረ ሰውዬ ነው የሚኖረው። እና የሚያስጥለን ሰው የለም። በሴት ልጅ አቅም ከወንድ ልጅ ጋር ደግሞ አይቻልም፣ ትግል ነው የሚሆነው። ስለዚህ ገባን፣ አልተስማማንም። በዚህ ስራ ውስጥ ያላችሁ ታውቁታላችሁ፣ ብዙ አይነት ጥያቄ እንዳለ፣ በጣም ብዙ አይነት ማለት ነው። ብዙ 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 የሚሉን አሉ። ባለም ብቻ እኛን እንደ ሰውም አያስቡንም፣ እዚህ ስራ ውስጥ ያለ ነው ማለት ነው። በቃ ተከፍሎሽ አይደል እንዴ? እንደፈለግኩ የማድረግ መብት አለኝ የፈለገውን ነገር። ህግ ቦታ እንኳን ሄደን ብዙ ነገር እኛ ተሰሚነት የለንም። እኔ ፊቴ እንደዚህ በሆነ ሰዓት ሄጃለሁ፣ አመልክቻለሁ፣ ግን በቃ ተሰሚነት አልነበረኝም። ያው ራሴን በራሴ ጓደኞቼ ናቸው ያስታመሙኝ። እግሬንም እንደዛው ብዙ ጊዜ ተኝቻለሁ። እና እኔ በዚህ ስራ ውስጥ ምንም ትርፍ የለውም፣ ተሰቃይቼበታለሁ። ከልብስ ነው የገዛ ነው። ከዛ ውጪ ጫት ከመቃም ብዙዎች አላችሁ መውጣት የምትፈልጉ ከዚህ ስራ ውስጥ ልክ እኔ እዛ እንደነበርኩ ማለት ነው። ፊት ከማጣት ውጪ፣ ውበት ከማጣት ውጪ፣ በቃ ያለንን ነገር ከማጣት ውጪ፣ ልጅነታችንን ከማጣት ውጪ፣ ብዙ ነገራችንን ከማጣት ውጪ ሌላ ትርፍ የለውም እዚህ ስራ ውስጥ። እኔ ብዙ ጊዜ ራሴን ለማጥፋት ሞክሬ ነበረ። ከጓደኞቼ ጋር ተመካክረን ሁሉ በረኪና የጠጣንበት ጊዜ ያለ ጠጥተን፣ የሆነ ጊዜ ላይ የሆነ ሰውዬ ሴት አልወድም አለና ሴት ሲነካው አይወድም፣ በቃ አትንኩኝ ይላል። ሆቴል ውስጥ መጥቶ አለመነካካት አይቻልም መቼም፣ እየተጨፈረ ነው። ሰው አጠገብም ቁጭ ብሎ እንኳን ሰው ይነካልና ሆቴል ውስጥ መጥቶ ይጨፍራል። እየጨፈረ እንግዲህ ስናልፍ ነካ ነው እና ለምን ነካሽኝ በሚል ነው ይሄን ጥርሴን የሸረኸኝ። ከደረጃ ላይ ነው የወረወረኝ፣ ተከትሎኝ መጥቶ ማለት ነው። እዚህ ጋር እንዴት ሴት ሲነካኝ አልወድም ብሎ ድጋሚም እንደገና እኔ ገብቼ እያለቀስኩ ባለ ሰዓት ሴቶች ክላስ ሌላዋንም እንደዚሁ መጥቷት መጣች። ሶስት ዙር ማለት ነው ሴት ሲነካኝ አልወድም እኔ በሚል። ከዛን ሶስታችንም የሆነ በረኪና ነበረ እዛ ሴቶች ክላስ የነበረ፣ ሶስታችንም ጠጣ ነው እየተቀባበልን እየተገባበዝን ማለት ነው። እንደ አጋጣሚ ሁለታችን ነን ያመመን፣ ግልኮስ ምናምን ተደረገልን፣ ከዛ ኋላ ዳነን። የሆነ ጊዜ ላይም እንደዚሁ በቃ ለምን አንታነቅም በሚል
ራሳችንን ለማጥፋት አለች አንድ ጓደኛዬ አሁን እግዚአብሔር ከረዳኝ እኔ ምሷን አመጣታለሁ ብያለሁ አመታራ የሚባል ሀገር በሰቃ የሚባል ሀይቅ አለና እዛ ውስጥ ልንገባ ስንል ሰው ነው ያስጣለን በቃ እንሙት ተባብለን በጣም ከመሬቱ የተነሳ ማለት ነው ለምን ለኛ የሚያስብልን ሰው አንድ ሰው እንኳን የለም ሁሉም እኛን እንደ ተራ ነገር ነው የሚያዩ ምንም እንደማናመጣ ስለሚያቁ ማለት ነው ራሴ ለማጥፋት ሞክር ያለው አልተሳካም ከዚህም ደሞ አልፎ የከፋ ነገር ሌላ ባዳም ልኮ ጋር ሄደናል የተጨማሪ ገንዘብ ለማግኘት አለኛው በጣም በህይወቴ መፈጠሬን የጠላሁትና እግዚአብሔርን ግደለኝ ብዬ እግዚአብሔርን የሚተሳደብኩበት ቀን ማለት ነው በቃ ግደለኝ አልፈልግም ብዬ ምርር ያለኝ ቀን አለ በርግጥ እኔ እዚህ ስራ ውስጥ ምንም ደስ ብሎ ነው ያቀም ግን በጣም አስቀያሚውና የከፋው በጣም እኔ ምርር ያለኝ ነገር ቢኖር እና ያይጥ መርዝ የጠጣሁበት ቀን አለና እዚሁ ደብረ ዘይት ነው የሆነ ጊዜ መተን ነበር ብዙ ሳልቆይ ነው የወጣሁት ወርም አልሆነኝም ከታም ይባል ሰፈር አለ ብዙዎች ታቁታላችሁና እዛ ነበርኩኝ እዛ ሰፈር ነበርኩኝና ወደ ታች የሆነ ሰው ይዞኝ ሄደና ባለቤቱ አቀዋለው አለች ይዞኝ ሄደ ከዛን ካወቅሽውና ብዬ እሷና ተሸኘችኝ ግቢ ውስጥ ነው መኖሪያ ቤት ውስጥ ነው ሚስቱ ውጭ ሀገር ናት የሰውየው ልጆቹም ግቢ ነው መኖሪያ ቤት ነው ይዞኝ ሄደ ገባን ሴትዮ አቀዋለው ብላኛለች እንግዲህ እኔ የምሰራባት ባለ ሆቴሏ ማለት ነው ገባን ተኛለኝ ተኛውኝ ዝም ብዬ ማለት ነው እኔ ምንም አላረግሽም ተኛለኝ ገባን ተኛል ለሊት ላይ በቃ ሁሉንም ነገርሽን ልብስሽን አውላልቂ ምናምን አለ አወለቀ ትልቅ የቆንጨራ አጠገብ ያደረገ ማለት ነው አስቀመጣ ገዛ በቃ እኔ እንደምፈልግ ነው ማረገው አለኝ ማለት ስለው በቃ እኔ የምፈልገው ነው ማረገው አለዛ በዚህ ቆንጨራ ነው ምከታተፍሻል ቆንጨራውን ይዟል የሆነ ደግሞ መርፌ ይዟል አደርቅሻለሁ ይሄ ሬሳም ከውጭ ሚስቴ ላከልችልኝ ነው ብሎ መርፌ ይዟል የማድረቂያ መርፌ ነው ብሎ ማለት ነው ወይኔ ፈጣሪ ወይ እኔ እናቴንም ሳላገኝ መሞት አልፈልግም ብዬ በጣም ለምኛለሁ ሰውየውን በጣም ከሚገባ በላይ ሊሰማኝ አልቻለምና እኔ ሰበብ ፈልጌ ነበር ሽንቴን መሽናት ፈልጋለሁ እሺ ስለው ሽንቴን ለመሽናት ስወጣ ለወጣ ስል ሽንት ቤቱ እንዳጋጣሚ እዛው ቤት ውስጥ ነው መኖሪያ ቤት ውስጥ ማለት ነው ወደ ውጭ እዛው ቤት ውስጥ ስለሆነ ያው እዛ ነው ሂጃለኝ እኔ ለመውጣት ነው በእውነት እኔ እምላችሁ ነገር ልብሴ ላይ ሰውነቴ ላይ ምንም አይነት ጨርቅ የለም ሁሉንም ነገር እናሶልቆ ነበርና ከዛ ያው ሸንተሽ ነው ያለኝ መሽናት ሸንት ውስጥ ገብቼ እንዳልቆልፍ ቁልፍ የለውም እንዴት ሊሆን ሰውየው እንደ እብድ ነው የሚያደርገው እኔ ጤነኛም አልመሰለኝም ከዛ በኋላ ጮኸ በጣም ጮኸ ለሊት ተነስቶ ጮኸ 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 በጣም እና ከዛ በኋላ ነው ተነሽ ብሎ እንደዚህ ያደርገኝ ይጮሃል በጣም ግቢ ውስጥ ነው ተከራይ የለም ምን የለም ማምለጫ መንገድ የለኝም እና እግዚአብሔር ሲረዳኝ ነው እኔ ምናልባት እቺን ቀን ስላሰበ ይሆናል ፈጣሪና ድመቶች ነበሩ እዛው የሱ ድመቶች ድመቷ ወልዳለችና እኛ ስንገባ ድመቷ ከቤት ወጣለች ልጆቿ ግማሾቹ ውስጥ ናቸው ግማሾቹ ውጪ ናቸውና ውጪ ያሉት በጣም ይጮሃሉ እሱም ይጮሃል ድመቶቹም ይጮሃሉና ቢያንስ ስንት ሰዓት ላይ መሰላችሁ 10 ሰዓት ምናምን ሊሆን 11 ሰዓት ሊሆን ትንሽ ነው የቀረውና እየጮሁ እሱን እነሱን ሊያስገባ በሩን ከፈተ ግቢው ቆርቆሮ ነው ዙሪያውን ማለት ነው በቆርቆሮ የታጠረ ነው እነሱን ሊያስገባ ሲወጣ እኔ ባጋጣሚ ሾለኩኝ ድመቶቹን እየፈለገ ነበር ሾልክ ግቢው ቆርቆሮ ነው በሩ ደግሞ ከተንበር ነው እንደዚህ በሩ ብቻ ቤት ልውጣ እንዴ ግቢውን እየዞርኩ ሳይ ትንሽዬ የተከፈተች እንደዚህ ቆርቆሮ እንደዚህ እንትኑ ገንጠል ብሏል ቆርቆሮውና ፓንት አላረኩም ነው ትንሽዬ ጨርቅ አልኳቸው ነው እውነት አላረኩም ነው ስወጣ እዛን ልክ በቆርቆሮ ስወጣ እጄ ላይ እጄን እንደዚህ አገኘኝ ስወጣ እና ከወጣው በኋላ ሮጥኩኝ እየሮጥኩ ነው ሩቅ ነው በጣም የወሰደኝ ስሮጥ የሆነ ስፖርተኛ አገኘሁኝ መንገድ ላይ ስፖርት እየሰራ ነው እየሮጣ እኔ እንዲያድነኝ ማለት ልብስ እንዲሰጠኝ እዛ አካባቢ ከሆነ ብዬ እየሮጥኩ ተከተልኩት አባት እያልኩ ስከተለው እኔ እብድ መስያዋለሁ ራቁቴንም ስላየኝ እብድ ስለመሰልኩት ጥሎኝ ሮጣ
ስፖርት እየሰራ ነበር ጥሎ የኔ ከኋላው ከተላለው ጥሎኝ ሮጠ ራቁቴንም ሲያየኝ በርግጥ አልፈርበትም እብድ ነው መስሎ ማንንም ሰው ጤነኛ በዛን ሰዓት ራቁቱን ይወጣል ብሎ አያስብ ራቁቴን ሮጥኩኝ በጣም ብርድ ነው ዝናብ ያካፋ ነበር እዛ እስከመደርስ በጣም ሩቅ ነው እኔ መሰራበት ሆቴል በራሱ መኪና ነው ይዞ ነው ሄደውና ሮጥኩኝ እኔ ከኋላ የተከተለኝ ቢሆን በርግጥ ይደርስብኝ ነበር ብርድ ነው በጣም አስቡት ብርድም ባይሆን ራቁት ለሰው ልጅ ይከብዳል ሰውነታቹ ላይ ምንም ነገር ሳይኖር እየሮጥኩ ሄድኩኝ ደረስኩኝ መሰራበት ሆቴልና ልጁ አሁንም እዚህ ሀገር ዲጄ ነው ዲጄውና አለ በእርግጥ ምስክርነትም ቢያንስ ሊመጣ ይችላል አሁን ዊንግ የሚባል ሚሊዮን ይባላል ዲጄው ዊንግ ነው ያለውና በር ላይ አብሮኝ የሰራ የነበረ ዲጄ ነው እዛን ሰዓት እዛ በር ላይ ነው የሱ ቤት የዲጄ ቤቱና እንትን ያለው አንኳኳ እሱ ነበር በር ላይ ያለው ከፈተ ሲከፍት ራቁቴን ነኝ በስማም ወልድ ብሎ በሩን ዘጋው ዘጋና አረ አቢጌ አበደች አለ አቢጌ አብዳለች ብሎ ግቢ ውስጥ ያለውን ሰው ጥቅላላ ቀሰቀሰ ሲቀሰቅስ እኔ ብርድ ላይ ነኝ በጣም ደንግጫለሁ ሰውየው ይመጣል ብዬ እየፈራው ነው በዛን ሰዓት ማለት ነውና አበደች አረ አበደች ራቁቷን ብሎ ሁሉንም ሰው ጠራ ሰብስቦ መጡ የሆቴሉን ባለቤት ነበረች ሴት ናት ጸበላን ጡልኝ ምናምን አለች እኔን እንደ ብድ ነው ቆጠሩኝ ምለውን ነገር አይሰሙኝም ከዛ እንደውም አረ እኔ ደና ነኝ እኔ ሰውየው አባሮኝ ነው ሰይጣን ያስመስላል ይላሉ አውቆ ነው ይዋሽ ነው ሰይጣን ያስመስላል ብለው እነሱ ውስጥ ያወራሉ አረ አበደች ብለው ያሾለቁ ያውኛል ራቁቷን መጣች አብዳለች ብለው ነው መጣች ጸበላም ጡልኝ አለች ሲትዩዋ ከቤት ጸበላስ መጣች እኔ እንግዲህ ብርድ ላይ ቆሜ ያለው ጸበል መጣ ረጅተው ነው ያስገቡኝ በር ላይ ማለት ነው አስገቡኝ እኔ እንዳበድኩ ስላሰቡ በስማም ወልድ ምናምን ብላ ሶስት ጊዜ ሲትዩዋ ጸበል ረጭታ አስገባችኝ በሰዓቱ ግን እኔ ከዛዋላ ነው የደነገጠችው እኔ እንደዚህ ድንገት አብጄ ምናምን ሮጬ ራቁቴን የመጣው ነው የመሰላት እዛ ምንድነው ምን ሆነሽ ነው እኔ ምን ሆኖ አላበድኩ ምን ሆናችሁ ነው ዞር በሉልኝ ምናምን ብዬ እንደገና እምነት ማርጉልኝ ምናምን ስትለኔ አላበድኩ ምን ጤነኛ ነኝ ብዬ እንዳጋጣሚ እንትን ስል አስገቡኝ ሴቶች ክላስ ገባሁኝ እኔ አላበድኩም እንደዚህ እንደዚህ አርጎኝ ነው አልኩ ሰውየው አጋጣሚ ሆኖ ሴትዮዋ አሁን በህይወት የለችም ባለቤቷና ባሏ መከላከያ ነገር ነበረ እዚህ አየር ወለድ ምናምን ነው የሚሰራው እዛ ምን ሆነሽ ነው ምናምን አለኝ እንደዚህ አርጎኝ ነው ሰውየው አልኩት ለሊት አባሮኝ ነው ምናምን ብየው ወጣን ጧት ላይ ሄድን ስንሄድ ቤቱ ተኝቷል ሰውየው እኔ አላቅም እኔ ይዤ መምጣቴን ራሱ ሴት አላቅም ነው ያለው ሲጠየቅ ጧት ከፍሎኝ ነው ይዞኝ ሄደው ግን እኔ አላቅም ሴት እንዳለች ልብሴ ሁሉ እዛ ነው የተገኘው አብረውት ሌሎች ፖሊሶች ነበሩ ከሰውየው ጋር ሰውየውን ይዘውት ወደ ፖሊስ ጣቢያ ሄዱ ሰውየውም ታሰረ እና እዚህ በህይወቴ በጣም የጠላሁትና ራሴ መፈጠሬን እኔ ሰው መሆኔን የጠላሁበት ቀን ቢኖር ይሄ ነው በህይወቴ ማለት ነው በቃ እግዚአብሔር የለም እንዴ ለኛ እኔን አያኝም ሁሉ በቃ እኔ ምርር ያለኝ ቀን የዛን ቀን እኔ ራሴን ተጠብቄ ነው ጓደኞቼን ባለቤቷም እሷ ጋር ወስዳኝ ለስንት ቀን ብርድ ውስጥ የገብተው ማለት ነው ራሴን አጠፋለሁ አልፈልግም ልቀቁኝ ብዬ እንደሆነ ነገርም አረገኝ በቃ መኖር አልፈለኩም ብዬ ራሴ ማጥፋት የፈለኩበት ቀን ቢኖር ያ ነው በቃ መፈጠሬን ሰው ራቁቱን እንግዲህ እስቲ ጤነኛ የሆነ ሰው ቀን ቢሆን ኖሮ ሰው ቢኖር ኖሮ ነግቶም ቢሆን እኔ ከመሮጥ ወደኋላ አይደለም ነበር ሰው ፊት እንደዚህ እስከምዋረድ ድረስ ማለት ነው እና ከባድ ነው በቃ ይሄ ስራ የመጨረሻ ክፉ ስራ ነው ስራም ብዬ እኔ አልለውም ያው ብቻ እዛ ውስጥ ስላለንበት ነው እንጂ አስቀያሚ በህይወቴ የገጠመኝ ነገር ቢኖር ይሄ ነው ብዙ ነገር ገጥሞኛል እኔ ከዛም በኋላ ደግሞ በቃ እስቲ ሀብታም ለመሆን እንሂድ ተባባልን ጠንቋይ ቤትና አራት ነን ጠንቋይ ቤት እየሄድን ጎፋ የሚባል ሀገር ኃይለኛ ነው ጠንቋዩ ተባለ እና የሚቀበር ነገር ምናምን ይሰጣል ወይ በቀለበት ነው የሚያሰራው ወይ በጥርስ እንሂድ ተባባልንና ሄድን አራት ነን ስንሄድ ወረድን ከመሸነ ይደረስ ነው ጉፋ
ለሊት የተነሳን ቢያንስ 11 ሰዓት ምናምን ላይ ነው የደረስነው ጉፋ። እዛ እንደደረስን የጠንቋዩ ቤት እንደዚህ መረጃ ተሰጥቶን ነው የሄድነው። ስንጠይቅ በጋሪ ያስገባላሉ ጠንቋዩ ቤቱ። ጋሪ ላይ ወጣን ከባለ ጋሪው ጋር አምስት ነን። እኔ መሃል ላይ ነበርኩኝ ከጋሪ ላይ ነው የወደኩት። ጠንቋይ ቤት እየሄድን ማለት ነው። ከጋሪ ላይ ወድቄ እኔ እጄ አሁን እጄ ተሰብሯል። ይሄኛው እጄ ይሄና ይሄ አንድ አይደለም። ይሄ የዞረ ነው ያበጠ ነው። ይሄኛውን እዩት። ይሄ ትክክል ነው። እና እጄ ተሰበረ። ጠንቋይ ቤት እየሄድን ለማሰራት እኔን ወጌሻ ቤት ይዘውኝ ሄዱ። ወጌሻ ቤት ታሽቼ ተመልሼ እንደገና እየሄድን እንደገና እኔ ጉድጓድ ውስጥ ገባሁ። እዛ አብራኝ የነበረች ነበረች አሁን ናዝሬት አግብታ ወልዳለች እንመለስ አለች። እኛ ቢጋ ከዚህ በኋላ ከገባን መሞታችን ስለማይቀር እንመለስ አለችኝ። እና እኔ እና እሷ ተመለስን። ሁለቱ ሄዱ እኔ እና እሷ ተመለስን። መጡ። በመጡ ቢያንስ ሁለት ወር ምናምን ባልሞላ ጊዜ ውስጥ አንደኛው ግሮሰሪ ከፍታለች ናዝሬት፣ አንደኛው ደግሞ 09 አሁን ሆቴል አላት እስኪ ቤት ምናምን እና በእርግጥ አሁን አንደኛዋ ስሟን መጥራት ባያስፈልገኝም 15 አካባቢ ናት። ኤችአይቪ ታማሚ ናት። ኤችአይቪ ያለባት አሁን በሄድንባት ቀን እለት ጎፋ እየሄዱ ማለት ነው የገቡትን ቃል ያከብራሉ። እኔ ሁልጊዜ ሲሄድ ምን ያንከራትሻል አቢጌ፣ መመለስ አልነበረብሽም፣ እንዴት እንደምንኖር አታይም እንዴ? እስቲ ተመለሽና እንውሰድሽ ሂጂ አብታሙኝ ምናምን አሉኝ። አብታሙ ነዋል። በእርግጥ ግን ከሌላ ይኸውልሽ፣ ይሄንን እንትን ጠንቋይ ቤት ከመሄዳችን በፊት አንደኛዋ የወለደችው ልጅ ነበረ። ከዛ ኋላ 4 ዓመት ምናምን የሆነው ልጅ ነው የሞተባት ከጠንቋዩ በኋላ ማለት ነው። ልትወልድ አሁን ብዙ ጊዜ ሙከራ አድርጋለች፣ አልተሳካላትም። የ4 ዓመት ልጇን ነው ያጣችሁና ምናልባት ይሄ ጠንቋይ ጋር ስለሄድሽ እሱ እንዳይሆን የወሰደብሽ ምናምን ብዬ ስላት አይ ልጄ ታሞ ነው። አሁን እሷ ሀብቷን ነው እንጂ የልጇን ነገርም አላሰበችውም። ከዛም እዚህ ስራ ውስጥ ማለት ነው እኔ ቀረውኝ፣ እነሱ ሀብታም ናቸው። አሁን ግን ግብር አለ። በሄድንበት ቀን እኛ በዛ በሄዱበት ቀን ለት ሁልጊዜ በየአመቱ ግብር አለ። የኩል ነው የሚሰሩት ማለት ነው ከጠንቋዩ ጋር። እነሱ ይለፋሉ፣ የሚደረግ ነገር አለ። ይሄዳሉ ቢያንስ 3 ቀን 4 ቀን እዛ አድረው ነው የሚመጡት። ጠንቋይ ቤት ሁሉን ነገር ግብሩን አስገብተው ምናምን ነው የሚመጡት። ያ ግብር ካልሆነ ግን ብዙ ነገር አለ፣ መታመም አለ፣ ብቻ ብዙ ነገር አለ። እና እኔ የዚህ ስራ ውስጥ አሁን እየነገርኳችሁ ያለሁት የዚህን ስራ ውስጥ አስከፊነት ነው። ምንም ነገር ትርጉም እንደሌለው የሆነ ጊዜም በእርግጥ በጣም የምነግራችሁ ነገር ጠንቋይ ቤት ባሌ ሮቤ ሆነን ብርድ ልብስ ጠፋ። ልጅቷ አረብ ሀገር ነበረችና ብርድ ልብስ ከአረብ ሀገር ይዛ የመጣችውን ብርድ ልብስ ጠፋባትና ጠንቋይ ቤት እንሂድ ተባብለው ሄዱ። ጓደኛሞች ናቸው በጣም ማለት ነው ሁለቱ። ጠንቋይ ቤት ሄደው ብርድ ልብሱን ለማስጠየቅ ነው እንደ ጠፋ። ጠንቋይ ቤት ሲሄዱ ሴትዮዋ አንድ አይን የላትም አሉ፣ አይነ ስውሯ። እዛ አብረው የሄዱትን ጓደኛሞች እሷ ናት የወሰደችብሽ መልሽላት፣ አንቺ ነሽ ወሰድሽባት አለቻት። ጠንቋይ ቤት ማለት ነው ስትላት፣ መንገድ ላይ ሲመጡ ተሞነጫጭረው ነው የመጡት። ከጠንቋይ ቤት መልስ አብረው የሄዱት ይችኛው በጣም ተሞነጫጭራለች። እንዴ ምን ሆነሽ ነው? እሷ እኮ ናት ብርድ ልብሴ ነው የወሰደችው ነገረችኝ አለች። ብርድ ልብሱ ግን ከስንት ጊዜ በኋላ ዘበኛው ነበር የወሰደው። ዘበኛው አውጥቶ ሽጦት ለሌላ ሰው ሽጦት ያን ብርድ ልብስ እንደዚህ እንደዚህ እኮ ቆንጆ ብርድ ልብስ እንዳጋጣሚ ሰውየው መጥቶ ሲጠጣ ለሌላ ሴት ሲነግር ነው ብርድ ልብስ እኮ ሽጦልኝ ቆንጆ ብርድ ልብስ በርካሽ ሸጠልኝ ምናምን ብሎ እስቲ ያሳየን ተብሎ እንደገና ሄደን ስናየው ያ ብርድ ልብስ የልጅቷ ነው። ልጅቷ አይደለም የወሰደችው፣ ዘበኛውን አውጥቶ የሸጠው የነበረው። ግን ተደባድበው ፊታቸውን ተሞነጫጭረው ነው የመጡትና እኔ እንደውም ተሳደብኩኝ ሴትዮዋን። እቺ ምን አባቷ እውር ጠንቋይ ከሆነች ታዲያ የራሷን አይን አታብራም እንዴ ምናምን ብዬ ተናገርኩኝና ከመገኘቱ በፊት ድጋሚ ሄደው ነበረ ጠንቋይ ቤት። ሴትዮዋ ቀልብሽን ነው ምነሳሽ፣ ቀልብሽን አነስቼ እብድ አረግሻለሁ ጠብቂ በሏት አለች። እኔን ማለት ነው እውር ብላ ሰደበችኝ አይደለ? ያቺ ፊቷ ላይ እንደዚህ ስትለኝ በምን አወቀች ነግራችኋት ካልሆነ አልኩኝ እኔ። ስለ አያ ብዬ እሷ ናት
ፊቷ ላይ እንደዚህ ምልክት አለ። በዚህን ሳምንት ብቻ ጠብቁኝ እንደሰደበችኝ አስቀርም ቀልብሽ ነስቼ ይብዳረግሻለሁ ብላሻለችና እኔን እየጠበቁኝ ነበር ታብዳለች ብለው ማለት ነው። ሳምንት አለፈኝ። እኔ በርግጥም እንደውም ሄጄ የኔን ቀልብን እንደዚህ ብዬ ድንጋይ ይዤ ሄጄ ፈነክታታለሁ ብዬንም እዛ መለሱኝ። ምን ቸገርሽ እና ያለን ብለው እኔም አላበድኩም። አዎ እዚህ ስራ ውስጥ ሌላው አስከፊው ደግሞ እኛል እንደ ግብርም ያጠንቋይ ምን ገባበት ሆቴል ውስጥ ምን ሄደው እንዴት እንደሆነ በደላላ ነው ምን ሄደው ታቆታላችሁ ብዙዎቻችሁ በደላላ ስንሄድ እኛ በመስተንግዶ ተብለን ነው መንገበው። ለምን ህጉ አይፈቅደው እንደዚህ የሆቴል ሴት ተብሎ አይፈቅደምና በመስተንግዶ ተብለን ስለምንገባ ከአንድ ሴት አንድ ደላላ 1000 ብር ነው የሚያገኘው። የትራንስፖርቱንም የሚበላውንም የሚጠጣውንም የሚቀመውንም እኛ ነን የምንከፍለው። ሁለት ቀንም ካደረ እኛ ላይ ነው እኛ ነን የምንከፍለው። እና ሆቴል ከገባን በኋላ ሆቴል ውስጥ ብዙ ባለ ሆቴሎች ብዙ አምልኮ አላቸው ብዙዎቻችሁ ታውቁታላችሁና የሆነ ጊዜ ላይ 40 ምንጭ ነው ስሙን መጥራት ባያስፈልገኝም ሆቴሉን ብዙዎቹ ስለምታውቁት ነውና ሴትዮዋ ዘንዶ ትቀልባለችና እኔ እንዳጋጣሚ ሌላ ሆቴል ነበርኩኝ ጓደኞቼ ይዛ ነበሩና ነይ ግቢ አሉኝ። በነገራችን ላይ የዘንዶ ስም አለው ቤቢ ነው። እኛ የነበርንበት ሆቴል ስራ የለውም ነበርና እዛ በጣም ስራ አለው። አሁንም ላችሁ ሆቴልና በጣም ስራ ስላለው ነይ እኛ ጋር ግቢ አሉን። ሄድን ሶስት ሆነን ነው የሄድነው። ስንሄድ እውነትም በጣም ስራ አለው ገቢ አለውና ተዛ እኔ አላውቅም ነበረ በጀመረ እነዛ ጋር ያሉት ያውቃሉ። ከኋላዬ ያልፋለካ ዘንዶ ማለት ነው ሲያልፍ ቤቢ ያለፈ ይባባላሉ። ቤቢ ሲባል እኔ ደግሞ የባለቤቷ የሆቴሏ ሴትዮ ባለቤት ልጅ ነው የመሰለኝና ልጅ አላት እንዴ ምናምን ይታለ ብዬ ስል ታዩና ዝም አሉ። እኛ እናቅም እኛ አዲስ ስለገባን በእኛ ላይ ደግሞ የተጨመሩ ሴቶች ነበሩ በደላ ላይ መጡና ምንድነው ቤቢ ምናምን ይባባላል ይሄ ዘንዶ ስም ነውና የሆነ ጊዜ ላይ እኔ ወጥቼ ነበረ ከሰው ጋር ስመጣ መሀላቸው ተኝቷል ዘንዶ እና አይናካም ነው የሚባለው። እኔ አላየሁትም ልብስ እንደመጣ ልብስ ቀይረን ነው ምንተኛው። እዛ ድካምም ስላለ የሌሊት መጠጡ ምናምን አለ ቁርስ እንኳን የምንበለው ሰባት ሰዓት ላይ ነው በጣም ድካም ስላለን ወደ ሻንጣዬ ነው የሄድኩት ልብስ ልቀይር ማለት ነው። ስቀይር መሀል ገብቶ ምናምን ይተኛል። መጀመሪያ እኛ ሆቴል ከመግባታችን በፊት ሴቶች ቤት እኛ ስንኳኳል ይመጣና ሴቶች ቤት ገብቶ እኔ ብዙ ጊዜ አላየሁትም ቤቢ እኮ መጥቶ ሄደ ምናምን ይላሉ። እኔ በእውነት ነው ብላችሁ እኔ ባለቤቷ ልጅ ነው የሚመስለኝ። ከዛ ገባ ሴቶች ቤት አይቶ ዞሮ እንደገና ሆቴል ገብቶ ከዛ በኋላ እሱ ሆቴል ካልገባ ስራ የለውም ቤቱ ቤቢ ዛሬ አኩርፏል ይባላልና የሚያስፈልገው ነገር አለ መሰለኝ። ብቻ እኔ ብዙ የምታረግለት ሴትዮ አለ የሚያኮርፍበትም ጊዜ አለ። ሆቴል ገብቶ ሴቶች ቤት ገብቶ ሆቴል ገብቶ አይቶ ዞሮ ነው ከዛ በኋላ በጣም ስራ አለው ቤቱ በጣም ብዙዎች ታውቁታላችሁ 40 ምንጭ በጣም ከፍተኛ ስራ አለውና ልብስ እየቀየርኩኝ መሀላቸው ገብቶ ተኝቷል። አዲስ በእኛ ላይ የተጨመሩ ሴቶች ናቸው ተሯሩጠው ሲያዩት ደንግጠው ወጡ። እኔም እንዳጋጣሚ ከላይ አለበስኩም ነበር እንዳወለኩኝ ነው ወጣሁኝ። ምንድነው ስል ዘንዶ እባብ እኛ ዘንዶ እና እባብ ስለማይለዩ እባብ ይላል ግማሹ ኧረ ወፍራም ነው ብለው ወደ ውጪ ነው ሁላችንም የሚወጣ ነው። ስንወጣ አብረው የነበሩ ሴቶች በፊት የሚያውቁት ሳይ ነበሩት ኑ ግቡ ምንም አያረግም ይላሉ። ልክ እንደ ቤት እንስሳው ማለት ነው በእውነት እንደ ውሻ እንደ ድመት የቤት እንስሳው ምንም አይነካም አይደል ምንም አያረግም አይነካም ምናምን አሉ። እንዴት አይነካም አሉ። እኔ አልገባም አልኩኝ። ከዚህ በላይ ራቁቴ ነኝ እውነት ነው ብላችሁ ጡት ማስያዣ ብቻ ነው ያረኩት። ከዛ እንዳወለኩኝ ነኝ እኔ አልገባም አልኩኝ። ሴትዮዋ ጋር እንደውም ብር ነበረኝ በጣም ብር ነበረኝ የሰራሁት። እኔ ብሩንም አልፈልግም ሻንጣዬንም አልፈልግም ብቻ ከላይ የሚለበስ ነገር ስጡኝ በዚሁ ነው የምሄደው አልኩኝ። ከዛ አብረውኝ የተጨመሩም ነበሩ ውጪ ተሰለፍን። እዛ ከግቢ ውጪ ወጥተን ደላላው ጋር ደወልን ናና ወሰደናል ነው ስንለው እንዴ ምን ለምን ምንድን ነው ምን ሆናችሁ በቃ አንፈልግም እንደዚህ እንዴ እሱ እኮ የቆየ ነው ምንም አያረግም ማንንም ነድፎ አያውቅም ማንንም አይነካም አሉ። ግን ብዙ ጊዜ እዛ ቤት ሴት በሚቀጠር ሰዓት 10 ሴት ከተቀጠረ ቢያንስ 2 ሴት ይጎላል ሲመለሱ ማለት ነው።
ያም ጠፋች ነው የሚባለው የከፈል ብር ይዛ ጠፋች የከፈልኩላት እንደዚህ አርጋ ጠፋች እንጂ አሁን እንደዚህ እንትኑ ግብር ተደርጋ እንደሆነ ማንንም አያስተውልም ማንንም ሰው እና ደላላው ጋር ደወልን ደውለናና ወሰደናል ነው ስንለው ምንድነው ምክንያታችሁ ወርሳ ሆናችሁ ምናምን ሲል የወር እንትናችን ኮንትራታችን የተፈራረምነው ወር ከ15 ቀን ነው የቤቱ ግዴታና ካለዛን ከፍላለን የደላላው ወጪ ከመትከፍሉ ለምንድነው እንደዚህ ወርሳ ሆናችሁ ምናምን ሲል አይ እንደዚህ ያላል ነው ስንለው ኮስኮ የተለመደ ነው አታቁምና ነው እንዳልሰማችሁም ያለ ነው አይናካማለ ብዙዎቻችን እንደውም ትራንስፖርት ለምነን ወደ ናዝሬት ሄደን ወደ ደላላ ቤት ማለት ነው እዛ ቤት እና ስንሰማ ከዛ በኋላ ከሄድን በኋላ እኔ እንደውም በጣም ደንግጬ ስለነ ያዩትም ስለነበሩ ላያቸው ለሽንታቸው ሁሉ የለቀቁ አሉ መቆጣጠር አቅቷቸው አይተውት ማለት ነው እዛን ደውለው እዛ የነበሩት ነው እንጂ ምንም አያረግም ምናምን ለቤቱ ገቢ ነው የተቀመጠው አሉ ሴትዮዋም ደውላ ልጄ ነው የበኩር ልጄ ነው ምንም አያረግም እኔ ነኝ ያሳደግኩት ኑ ስራ አለው ምናምን ስትልኛ በዛው ቀርና በዚህ ስራ ውስጥ ብዙ አሉ ባለ ሆቴሎች ግብር የሚያደርጉ እኛንም ግብር የሚያደርጉ ጠፋች ነው የሚባለው ብዙ ጊዜ ከሌ ጠፋች ብር ይዛ ጠፋች ነው እንጂ እንዲ ግብር ተደረገች አይባልም ብዙ ጊዜ ሆቴሎች ባለ ሆቴሎች ከሌን ግብር አንጭልኝ ከተባሉ መደረግ ነው እኛ ጠያቂም የለን ማን የት ሄደች ምን ሆነች እንደዚህ ሆነች የሚል ስለሌለ ብዙ ጊዜ በግብር የተነሳ ብዙ ጓደኞቻችን ሞተዋል ራሳቸውን ያጠፋሉ ከጭንቀት የተነሳ ያበዷሉ በጣም ከጭንቀት የተነሳ ማለት ነው እዛ ስራ ውስጥ ስለሚያጨናንቅ ብዙ ነገር ስለሚደርስ በቃ ውስጡ ላይ ያለው ነገር በጣም ከባድ ስለሆነ ራሳቸውን ያጠፋሉ እኔ እንዳጋጣሚ ነው ወደዚህ ደብረዘይት የመጣሁት የሆነ ጊዜ ላይ ያገባች ጓደኛ አለችንና ባሌ ሮቤ ሄድንና እንደዚሁ ለዚሁ ስራ ሄደን ጓደኛችንን እንዳጋጣሚ ያገኘናት እዛ ገብታ ወልዳለች ሴት ልጅ ወልዳ ኑ ቤቴ ልጋብዛችሁ ብላ ሄድን እሁድ ቀን ነውና እሁድን በየቤት እያየን ነበር እሷ ቤት እየቃምን ነበረ ሽሻ ቃለኝ እኮ ሽሻ የምትፈልጉ ካላችሁ ስሩ አለችና እዛ እየቃምን ነበረ እዛ ሽሻ የሚስቡም ስለነበሩ ሽሻ እየተሰራ እሁድ በቤት እያየን እንትን ነው ስለ ጤና ምናምን ሲመጣ እንቀይር ተባብለን ስንቀይር ነው አኑቲንግ ቲቪ ይላል እኛ ቻናል ነው የመሰለን ኖርማን ቻናል ስናረገው እንደዚህ ጸሎት ፕሮግራም ነው የእግዚአብሔር ሰው እየጸለየ ነውና ነብይ ደረሰ ሲጸልይ የሆነች ሴትዮ ትቅማለች ምናምን ትጠጣለች እኔ በቃ መውጣት ፈልጋለሁ ምናምን ብላ እየተጸለየላት ነበረ ከዛ እኛን አታየንም እንዴ ምናምን እስቲ እግዚአብሔር ለኛ አይነግርህም ምናምን አለን እያየን ቀኑ ሙሉ እሱን እያየን ነበረ እዛ እኔ በውስጤ በጣም እኔና ማህሌት የምትባል ጓደኛ አለች እንደዚህ ሆነ ታደርኛለህ ለምን አየንም እግዚአብሔር እኔ እግዚአብሔር እርቶኝ ነው ምናምን ብላ ከተጸለየላት በኋላ አንተ ስትል ታደርኛን እግዚአብሔር አየንም እንዴ ምናምን ብላ ስትል እንደውም እኔ እውነትሽን እኮ ነው አረ ለኛ እግዚአብሔር የለም እግዚአብሔር እኮ መነጸር አድርጓል ምናምን እያለን ስንል የዛን ሰዓት አይቼዋለሁ እኔ ሙሉ ቀን ያየ ነው እሁድ ቀን እየተጸለየ ነበረ ብዙ ነገር ደስ ይላል እኔ ስለማቅም ልጅም ብሆን የዛኔ ስለ ጌታ አውቃለሁ ተምር ያለው ከሁለት ዓመት በኋላ ደብረ ዘይት ደላላ ይዞን መጣና ደላላ ይዞን መጥቶ እዚህ ሰርክል አካባቢ ነበር የምሰራው እዛ ገብቼ እየሰራሁኝ ወደ ሌላ ገበያው ጋር ናይል የሚባል ሆቴል እየሰራሁኝ እንዳጋጣሚ ቁርስ በልተን ወደ ታች ቁርስ በልተን ከጓደኛዬ ጋር እሁድ ቀን ነው የካቲት 27 ቁርስ በልተን እየወጣን አየር ወለድ የሚባል ሆቴል ጠየቀን ስራ ገብተን ቁርስ ከበላን በኋላ ስራ ገብተን ጠይቀን ስንወጣ ግቡ ኑ ትሰራላችሁ ልጆች ናችሁ እንዴ በጣም ገቢ ታስገባላችሁ ኑ ለእናንተም ገቢ ያለው ምናምን አለ ልክ ከዛ ከአየር ወለድ ሆቴል ስንወጣ የሆነ ሰውዬ ጥቁር ነው ረጅም ሰውዬ መጽሐፍ ቅዱስ ይዞ እየሄደ ነው ከዛ ጴንጤዎች ቸርች ለምን አንሄድም ተባባለን ከዛ እኔ ጠልቄም እንደዚህ ጥምቀት ምናምን አላረኩም የዛኔ ልጅ ስለነበርኩኝ በጌታም ብሆን ቤተሰቦቼ ናቸው እንጂ በጌታ እንዲህ ተባባለን እና 200 ብር ነበረ እጃችን ላይ የነበረ የሙያ ማለት ነው የወሰድነው 100 ብር የእሷን ሙያ ቁርስ በልተንበታል ከዛ እኔ እና እሷ መጣን ምግብ ለምሳ ላለመነሳት
ምግብ አሰርተናል ለምሳ ይዘን ነበርና እንይ ተባብለን ባጃጅስ ገባን ባጃጅስን ገባ ይሆነ በቴሌቪዥን የሚታየውን ሰውዬ ጋውሰደን እዚ ደብረ ዘይት ይሆነ ግዜ አይተናል ስንለው ቃና ላይ ነው ወይስ ቤስ ላይ ያለን እንደው አይደለም ስለ እግዚአብሔር ነው የሚያወራው የሚጸለይበት ቦታ ነው ስንል ይሆነ ጸጉሩ በጣም ጎፈሬ ነው ሲል አይደለም ትንሽ ጸጉሩ ገባ ገባ ያለ ሰውዬ እንደዛ ነው ያየነው ብለን ባጃጅስ ገባን ከሰርክል እዚ ድረስ 100 ብር ነው ኮንትራት ያመጣን ስለማናቀም ሁለት ወር ከመናምን ነው እዚ ደብረ ዘይትና መጣን ስንገባ ልንገባ ስንል ባለባጃጁ መግቢያ ያለው አለ ያስከፍላሉ ሲል እንዴ እኔ እኮ በፊት አቃለሁኝ አያስከፍሉም ቸርች ደሞ ይከፈላል እንዴ ስል እንዴ ያውኖቹ ያስከፍላሉ መግቢያ ያለው አለ ከዛ ቆይ ጠይቄላችሁ ልምጣልና ወደ ውስጥ ገብቶ ቆይቶ መጣ ትንሽ በቃ እኔ ስለማቃቸው አንድ 50 ብር ስጡኝና እኔ አስገባቸዋለሁ ሲል ስናይ ሰዎቹ ዝም ብለው ነው የሚገቡት ነይስ ተያዘን በውሾቱ ነው ብለን ተያይዘን ስንገባ ማንም የሚጠይቅ የለም ዝም ብለን ነው የገባነው ገባን ከጓደኛዬ ጋር ተቀመጥን ነይ ከፊት እንሁን ስላት የካቲት 27 ማለት ነው እሁድ ቀን ነው ከፊት እንሁን ስላት አይ እኔ አልሆንም ማለች እኔ ትቻት ወደፊት ለፊት መጣሁ እሷ ከኋላ ነበረች ከዛ የእግዚአብሔር ቃል እየተሰበከ ነበረ የገባነው ደስ የሚል ነበረ እንውጣ አለችኝ ቆይ ፕሮግራሙ ይለቃልኳት ካልወጣን ስትለኝ አይ ፕሮግራሙ ሲያልቅ እንወጣለን አልኳትና በሚጸለይበት ሰዓት እየተሰበከ የነበረ የሚያዘገይ መንፈስ የሚል ነበረ የካቲት 27 እየተሰበከ የነበረውና ቃል እየተነገረ የነበረው የሚያዘገኝ መንፈስ ወደ ኋላ ይጎተታችሁ በማትፈልጉበት ነገር ውስጥ ወደ ኋላ ያስገባችሁ ያስቀራችሁ ያለ እግዚአብሔር ሰው እየጸለየ የነበረና በዛ ሰዓት እኔ ወደ ራሴ መጣሁኝ በማልፈልግበት ነገር ውስጥ ላይ ያለሁት በጣም ተጨንቄያለሁ መውጣት ፈልጋለሁ ግን መውጣት አልቻልኩም ካንዴም ሁለቴ ወጥቼ ሌላ መስተንግዶ ምናምን ገብቼ ግን ተመልሼ ያው ነኝ እዛ ሞኜ እንደዛው ነው መሰራው ከሥራ በኋላ ወጣለሁና በቃ እንዴት ነው መውጣው ብዬ በጣም ጨንቆኛል ብዙዎች ጨንቋቸዋል መውጫ ማለት ነው መቼ ነው የምንወጣው ይላል መውጣት ይፈልጋሉ ግን አንችልም መውጣት ለይ ወይ ደግሞ አግብተንም እኮ አግብተውም ይወጣሉ ተመልሰው እዚህ ሥራ ውስጥ ናቸው መስተንግዶ ምን ጀምረው ተመልሰው እዚህ ሥራ ውስጥ ናቸው ብዙ ሥራ ሞክረው ተመልሰው እዚህ ሥራ ናቸው በቃ እንዴት ነው መውጣው ብዬ መውጣት በጣም ፈልጋለሁ ስገባ በጣም ሰፊ ነው መንገዱ ግን እንዴት እንውጣ አላቀመኔ እኔ ሰይጣን ምናምን እንዴ እኔ ላይ አይጠቀምም ብዬ ነው ማስበው ከዛ በጣም ተጨንቄያለሁ እኔ መውጣት ፈልጋለሁ እየቁጭ ብዬ ከማትፈልጉበት ነገር ውስጥ መውጣት ክርስቶስ ነጻ ያወጣል ይያለ ስለሚያዘገይ መንፈስ እየተሰበከ ነበርና ቁጭ ብዬ ጸሎት እየተደረገ እኔ እየጻፍኩ ነበር ደፍተርና እስክሪብቶ ለመንኩኝና በቃ ይሄን ስወጣ እንደዚህ ከሆነማ እኔም እንዲጸልይልኝ ፈልጋለሁ ጽፌ ሰጥቼ ልወጣ ነው ያሰብኩት እኔ እና ቁጭ ብዬ እየጻፍኩ ነበር እያለቀስኩ በቃ ሰላም ናፈቀኝ እረፍት ናፈቀኝ ከዚህ ከሆቴል ስራ መውጣት ፈልጋለሁ አልሞትም አላብድም ብዬ ጻፍኩኝ አልሞትም አላብድም ብለሽ ከየት ጻፍሽው ነው እናንተ ነበር የጻፍኩ ሰጥቼ ልወጣ ከዚህ ጨለማ እንደወጣ ጸልይልኝ እረፍት ፈልጋለሁ ሰላም ናፈቀኝ የቡና ቤት ህይወት ይብቃኝ ተቃጠልኩ በቃኝ እግዚአብሔር ናፈቀኝ እግዚአብሔር ናፈቀኝ ተመለሶ መጣ በሐዘን ጸልይልኝ እባክ ደሞ እግዚአብሔር ደሞ እርግጠኛ ነበርኩኝ ደም ሲሰበክ ደስ ብሎኛል በእርግጠኝነት ብዙ ሰዎች ነጻ ይወጡ ነበር ማለት ብዙ ጊዜ እንዲሳ ነጻ ይወጣሉ ምናም ተወጣላችሁ ክርስቶስ ነጻ ያወጣል ምናም ይያለ ስለሚሰብክ ውስጤም ስለቀረ ነው መሰለኝ በቃ ነጻ ወጣለሁ ደግሞ አምናለሁ ብዬ መጨረሻ ላይ መደምደሚያ ያረኩት እሱ ነው ደግሞ መመሰክራለሁ ብዬ ጽፍ ያለው እዛ ወረቀቱ ላይ እና እንደውም ብዙዎቻችሁ አይታችሁት ሊሆን ይችላልና እኔ አይታችሁኝ ሊሆን ይችላል ቁጭ ብዬ ያለቀስኩ ጥግለ ያጠገቤ ነበረች ደፍተር ሰጠችኝ እስክሪብቶ የለኝም ስትለኝ ከሌላ ሰው ነው ለምና የሰጠችኝ ለምናልኝ ከዛ ይወልሹ ሰጂ ብላ ተቀብላ ሰጠችኝ የጻፍኩ ነበር መውጣት ፈልጋለሁ የናንተን ክርስቶስ ማወቃ ሰላም ፈልጋለሁ እረፍት መተኛ ተፈልጋለሁ ካለኝ ጭንቀት የተነሳ እዛ ስለማንተኛ ለሊትም እንቅልፍ የለም ብዙ ነገር ስላለ እዛ ውስጥ ግብርም ካለ የሚጮህ ነገር አለ ምናም ብዙ አለ ድብድብ አለ ብዙ ነገር ጭንቀት ስላለ በቃ የሰላም እንቅልፍ መተኛ ተፈልጋለሁ ለአንድ ቀን በቃ ብዬ እየጻፍኩ ነበር እንደውም እየጻፍኩ እያለቀስኩ ነበርና አንባዬ ዱብ አለ እንደውም እግዚአብሔር እዚህ ቤት ካለ አልኩኝ እስኪ እኔ ነጻ መውጣት ፈልጋለሁ ነጻ አውጣኝ አልኩ እውነቴን ነው የምላችሁ ወረቀቱንም ጽፌ ልክ እንደውም እግዚአብሔር እዚህ ቤት ካለ እስቲ ነጻ አውጣኝ ብዬ
እያለቀስኩ ድፍት ብዬ እንትን አልኩኝና በኪሴ ከተቻለሁ። ከዛ እኔ ሰው እየጸለየ ቆሟል። ቆሙ ተብሎ እየተጸለየ ነበርና ሁሉም ቆሙ እየጸለየ ነበር። እዛ አጠገብ የነበረችው ቆሙ ሁላችሁም በእግሮቻችሁ ሲባል እኔ ቁጭ ብዬ እያለቀስኩ ነበር። አንገቴን ደፍቼ መውጣት ፈልጋለሁ፣ በቃ አውጣኝ እግዚአብሔር ወይ ከዚህ ስራ ብዬ እያልኩኝ ተነሽ ቁሚ፣ ቁሙ እኮ እየተባለ ነው ስትለኝ ብድግ ስታደርገኝ ቆምኩኝና እየተጸለየ ጨነቀኝ፣ በጣም ሞቀኝ። ከዛ እንሂድ ትለኛለች ከኋላ የመጣ እንውጣ ብገን ይጨንቀኝ ነው አለች። በጣም ጨንቆኛል እንውጣ፣ ሲጀምር ያጨናንቃሉ አለች ስትለኝ ለምን ይለቃልኳት። እኔ በጣም ጨንቆኛል እንውጣ፣ እውነትሽ ነው አልኩኝ። ከዛ በጣም ሙቀት ነው እንዴ? ሙቀቱ ነው ወይ ሰው ብዛት ነው ስላት፣ አይደለም ይጨንቃል እንውጣ አለች። ቆይ እኔ ትንሽ ቆያለሁ አልኳትና ወጣች ጥላኝ፣ እሷ ማለት ነው። እኔ ሄጃለሁ ብላኝ ወጣች። ስትወጣ እኔም ልውጣ አልውጣ እያልኩ እየታገልኩ ባለበት ሰዓት ነው እኔ አላወኩም። ከዛ በኋላ ነው እኔ ራሴን እዚህ ጋር ነው ያገኘሁት። ጨንቀኝ ነበረ በሰዓቱ፣ ልቤን እያፈነኝ ነበረ። ከዛ እየተጸለይ ነበረ። ከዛ በኋላ ነው ተጸልዮልኝ ከተነሳው በኋላ ነው እኔ ራሴን ያገኘሁትና ከዛ በኋላ እኔ ራሴን ሳይ ሆቴል እንደሚያሰራኝ እንዳንከራተተኝ ሲያስጨፍረኝ ሲያስቅመኝ እንደነበረ ሁሉ የተናገረው መንፈሱ ነበረ ላይ ላይ አድሮ እና ነጻ ወጣሁኝ። እኔ እዚህ መጥቼ አንከራተተ ምልክት አለ ላይ ላይ እስቲ ያሳየኝ ያንተን ምልክት። ኦኬ ይሄ አንተ ምልክት ነው። የሆቴል ሴት አረካ ሴተኛ አዳሪ። አዎ ኦኬ። አዎ ትጠቀምባታለህ? አዎ። ወስታ ብዙ ነገር ጨምራል። አዎ። አ አዎ ነቅሰሃታል? አዎ። ምልክት አርገባታል በደም? አዎ። አ ያ ሌላስ? አትሰራለች ለኔ? ላንተ ነው የምትሰራው? ትጨፍራለች። ትጨፍራለች። ትቅማለች። ትጠጣለች። Your time has expired. አሁን ሰዓትህ አልቋል። ላንተ delaying spirit አዛለሁ። አው free ኑ ነው የምለው። እኔ መውጣት የምትፈልጉ ሴቶች አላችሁ፣ በዚህ ስራ ውስጥ ተጨንቃችሁ አላችሁ፣ እኔን የምታቁኛል አቢጊያ ነኝ፣ ታቁኛላችሁ። እኔ አቢጊያ ጨፋሪዋ ነኝ። እውነቴን ነው። እኔ በዳንስ እንደውም አልታማም፣ ግን ደስታ አልሰጠኝም። ደናሽም ብሆን ብዙ ነገር ለመደሰት እናደርጋለን፣ ደስታ አልሰጠንም። አሁን ኑ ነው የምላችሁ። እዚህ እንኳን ባትመጡ ባገኛችሁበት ቸርች የእግዚአብሔር ቃል በሚሰበክበት ሂዱ፣ ነጻ ውጡ። ክርስቶስ ነጻ ያወጣል ነው የምላችሁ። እና እኔ ነጻ ነኝ። አሁን እኔ የምኖረው እዚሁ ደብረ ዘይት ነው፣ ቸርቹ ግቢ ውስጥ ነው የምኖረው። የተቀቡ የእግዚአብሔር ሰዎች የሚል ቸርች ውስጥ ነው የምኖረው። ትምህርቴንም እየተማርኩ ነው፣ የደህንነት ትምህርቴን። እኔ ክርስቶስ ነጻ አውጥቶኛል። ብዙ ጊዜ ላታምኑ ትችላላችሁ፣ እንደዚህ በቲቪ ማየታችሁ ይሄ ውሸት ነው ለምትሉ ሁሉ አላችሁ። እኔ ግን ምስክር ነኝ። እውነቴን ነው የምላችሁ። ታቁኛላችሁ። በጣም ብዙ ቦታ ብዙ ሀገር ሰርቻለሁ። ብዙ ሰው ሊያቀኝ ይችላል። እና ኑ ጓደኞቼ ነው የምለው፣ ኑ ወደ እግዚአብሔር ነው የምለው። ኑ ነጻ ያወጣችኋል። መውጣት ትፈልጋላችሁ፣ እግዚአብሔር እናንተ ነጻ ሲያወጣው የሚያዘጋጅላችሁ ነገር አለ። ሜዳ ላይ አይጥላችሁም፣ ተመልሳችሁም እዛ እንድትገቡ አያደርግም። ክርስቶስ አንዴ ነጻ ካወጣ ነጻ ነው እስከ ዘላለም። እና ኑ ወደ ቸርች ነው የምላችሁ። ኑ ይጸለይላችሁ። በእርግጥ እዛ ለመውጣት ብዙ ነገር እንደሚይዛችሁ አውቃለሁ። እኔ ከዛ ከተጸለይም ቡልኝ በኋላ ስሄድ ልብሴን ተይዞብኛል። ልብስሽን አንሰጥም አሉ። ብር አለብሽ ና አልሰጥም አለኝ። እዛ ለልብስሽ ስል ተመልሼ ልገባ ስል አንድ ሴት ናት መሰረት ትባላለች ና እሷ ናት አትገቢም ነጻ ከወጣሽማ ክርስቶስ ብላ በጌታ ናት ና እሷ ናት ያወጣችኝ። እሷ ቤት አስቀምጣኝ ቤት ፈልጊ ነጻ ከተጸለየልኝ በኋላ በቃ እዛ ስራ ውስጥ ተቆርጧል፣ ነጻ ወጥተሻል፣ እዛ ስራ ውስጥ ተመልሰሽ እንዳትገቢ እና ቤተ ክርስቲያን የምትፈልጊውን ነገር የሚያስፈልግሽን ነገር እናሟላልሻለን አሉኝ። በእርግጥ እዛው ሆቴል ውስጥ ስለነበር የምኖር ቤት ተከራይተን ምናምን አይደለም፣ እዛው በአንድ ክላስ ውስጥ ነው ብዙ ሴት የምንኖረው ና ልብሴም እዛ ነው ሁሉ ነገር ይህን እዛ ነበር ና ተጸለይልኝ። የዛኑ ቀን በቃ ልብሴን ለመውሰድ ስል አትወስጂም አለኝ። አልሄድኩም። የዛን ቀን አደርኩኝ ጓደኛዬ ጋር ዛሬ የምታድሪበት ካለ ዛሬ ደሪና ነገ ቤት ፈልጊ ተባልኩኝ። ቤት የለኝም ብዬ ምናምን ተናግሬ ነበርና በቃ ቤት ፈልጊ ተብዬ ቤት እስከሚገኝ እሷ ጋር ነበርኩኝ መሰረት ጋር።
ልብሴን ከተጸለየልኝ በኋላ ሳምንት ቆይቼ ልብሴ ልወስድ ስሄድ ልብስሽን አንሰጥም አለ። በእርግጥ እዚህ ስራ ውስጥ እንድትወጡ አይፈልጉም ሰይጣን። መጠቀሚያ ሊያደርግ ስለሚፈልግ ማለት ነው። ብዙ ቻሌንጅ አለው። እኔ ልብሴንም ለምን ሰላሜን ስላገኘው በክርስቶስ ስለተኛው ከዛን ቀን በኋላ እኔ አንድ ቀን ነው ተጸልዩልኝ የዛን ቀን እኔ ተኝቻለሁ። እግዚአብሔር ምስክሬ ነው የምላችሁ። የት እንዳለ ሰው ቤት እኔ እንቅልፍ አይወስደኝም ጭንቀታም ስለሆንኩኝ ማለት ነው። በጣም እንቅልፌን ተኝቼ እኔ ጠዋት ላይ ምን ሆነሽ ነው አብጌ አለችኝ። ወይኔ እኔ ተኝቼ አላውቅም እኮ እንደዚህ ያልኳት። ከዛ ይሽ ክርስቶስ ነው ነጻ ያወጣሽ አለችኝ። እና ሰው ቤት መቀመጥ ስለከበደኝ ቤት ደግሞ ጠፋ እስኪገኝ እና ልብሴን ሁሉ ነገሬን ወስዷል። ሰይጣን ብዙ ነገራችሁን ሊያሳጥዎች ይሄን ለምን እንደምላችሁ ልንገራችሁ። ልብስ አለ ብዙ ነገራችሁን ይይዛል። ልንወጣ ስንል አንዳንዴ እዛ ሆነን ራሱ ለመውጣት እንደዚህ ብር አለብሽ እንደዚህ የሆነ ነገር አለ ስለሚባል በውስጡ ነው ያለውን ነገር ስለማውቀው ነው። ዝም ብላችሁ ነው እኔ በለበስኩት ልብስ ነው የወጣሁት። ስወጣ ኑ ወደ እግዚአብሔር ቤት። ራሱ ያዘጋጃል፣ ሰውም ያዘጋጃል፣ ልብስም ያዘጋጃል። ልብሴን የያዘ ሁሉ ነገሬን የያዘ ስልኬን የያዙ ግን እግዚአብሔር ይመስገን አለሁ። እኔ እንደምታዩኝ ነኝ። ልብስም አላጣሁም፣ ቤትም አላጣሁም፣ ሰውም አላጣሁም። ኑ ወደ እግዚአብሔር ቤት ነው የምላችሁ። ይጸለይላችሁ፣ ነጻ ትወጣላችሁ እስከ ዘላለም በሚፈልገው ነገር። እኔ ልክ እንደኔ ነው ቤተ ክርስቲያን ድጋፍ ታደርግላችኋለች። በጣም አስቸጋሪ ከሆነ ያላችሁበት ነገር ቤትም ያላችሁ አላችሁ፣ ኑ ነጻ ውጡና ሌላ ስራ ስሩ። በእርግጥ እዛ እያላችሁ ሌላ ስራ ሰርቼ በምን ልተዳደር ትላላችሁ። ውስጡ ስላላችሁ ነው እንደዚህ የሚያደርጋችሁ። እኔም ብያለሁ እዛ እያለሁ እንዴ በወር 1000 ብር አሁን ሌላ ስራ ብጀምር በወር 1000 ብር አይበቃኝም። ሰርተንም ተመልሰን ገብተናል። ያ ውስጡ ስላላችሁ ነው እንጂ ነጻ ከወጣችሁ በኋላ ጭራሽ ስለ ብሩን አታስቡት። እውነት ነው የምላችሁ። ከተጸለየላችሁ በኋላ ነጻ ከወጣችሁ በኋላ ብሩን አታስቡትም። እንደውም እንኳን እንዴት ነው ይሄ ሁሉ ብር እየተከፈለኝ እንደዚህ እየለበስኩ ሰላም ያላገኘሁት አሁን እንዴት ነው እንደዚህ ሰላም ያገኘሁት ነው የምትሉት። እና ሁሉ ነገሩ ከንቱ ነው። ኑ ነው የምላችሁ። ብሩንም አይታችሁታል፣ ልብስንም አይታችሁታል። ሰላም የላችሁም እዛ ውስጥ ያላችሁት። እኔ ግን ምንም ሳይኖረኝ ክርስቶስ ስላለኝ አሁን በጣም ሰላም ነኝ፣ በቤቴ ሙሉ ነኝ። ኑ ወግደ እግዚአብሔር ቤት ነው የምላችሁ። እኔን የምታውቁኝና እኔ የምታዩኝ አሁን ካላችሁ እንዳጋጣሚ እያያችሁኝ ያላችሁ ሴቶች ካላችሁ ደብረ ዘይት ቢሸፍቱ የተቀቡ የእግዚአብሔር ቸርች ቤተ ክርስቲያን ነው ያለሁት። ከፈለጋችሁ በአካል መሰክርላችኋለሁ። ኑ ወደ እግዚአብሔር ቤት ነው የምላችሁ። ከተጸለየልኝ በኋላ ባለህበት ህይወት ውስጥ ብዙ ሰዎች ማመሰግናቸዋለሁ። እውነት በጣም ብዙ ለእኔ ካጠገቤ የነበሩ አቢጊያ ይዞሽ ማለት ራሱ ትልቅ ነገር ነው። እግዚአብሔር ሁሉ ነገር መልካም ያደርጋል ማለት ትልቅ ነገር ነው። ሰይጣን ብዙ ነገራችሁን አሳጥቶ ተመልሳችሁ እንድትገቡ ያደርጋል። ሊጎተጉታችሁ ይችላል፣ ግን ሰው ያስፈልጋችኋል። እኔ እግዚአብሔር ሰው ሰጠኝ እንዳልመለስበት ጠልቄም ስለማላቅ መንፈሳዊ አባት አግኝቻለሁ፣ መንፈሳዊ እናት አግኝቻለሁ። በጣም ማመሰግናችሁ ሰዎችም አላችሁ፣ እዚህ ቸርች ውስጥ ያላችሁ በሙሉ ማለት ነው። እኔ ከትንሽ እስከ ትልቅ ዙሪያውን ቸርች ውስጥ ያላችሁ በጣም ነው ማመሰግነው። እኔ እዚህ አሁን እዛ ቦታ ላይ ሆነን ለእኛ ጥሩ ስሜት የላቸውም፣ ጥሩ ፊት የላቸውም። እኛን በቃ እንደ ሆነ ነገር ነው የሚያደርጉት። እና እዚህ ግን ያየሁትና እዛ ያየሁት ነገር አንድ አይደለም። እኔ ሁሉም ነው። አንድ ቀን ፊቱን ያዞረብኝ ሰው የለም። አቢጊያ እንደዚህ ናት ብሎ የተቸኝ ሰው የለም። እንደዚህ ነበረች ብሎ የተቸኝ ሰው የለም። ጥሩ ፊት ለእኔ ከማሳየት ውጪ እና ትምህርቴን መንፈሳዊ ነገሬን እንድጠነክር ከማድረግ ውጪ በብዙ ነገር ያገዛችሁኝ ያላችሁ አመሰግናለሁ ብያለሁ። በጣም እግዚአብሔር እኔ ውለታችሁን ይክፈላችሁ። ምናልባት እግዚአብሔር ለእኔ ያዘጋጃችሁ ሰዎች ልትኖሩ ትችላላችሁ፣ እንደዛ ልትሆኑ ትችላላችሁ። እውነት እንጂ እኔ ብዙ ነገር እግዚአብሔርን ስጠይቀው ሰው ሰጠኝ። ጌታ ሆይ ይሄ የለኝም፣ በዚህ ሳላስብ በሆነ መንገድ መልስ ይሰጠኛል እግዚአብሔር። እና እግዚአብሔር ለእኔ የሰጣችሁ ስጦታዎች ናችሁ ነው የምለው። በብዙ ነገር ያገዛችሁኝ ማሚዬ በጣም ነው የማመሰግነው። እንደ እናት ሆነሽኛል። እውነቴን ነው የምልሽ። እኔ ከፍቶኝ እግሬን አሞኝ ነበረ እና ከዛ ከወጣሁ በኋላ በጣም እንዳልሰራ ቁስል አደረገኝ። እንድማረር ነው እና እግሬን አቆሰለኝ። ከዛ ከተጸለኝ በኋላ ያም በጸሎት ነው የዳንኩት እንድመለስ። በጣም አመሰግናለሁ። እናት ነሽ፣ እውነት እናት ነሽ። አሁንም የብዙ ሰው እናት ያርግሽ ነው የምልሽ።
በብዙ ነገር አግዘሽኛል። ፓስተርዬም በጣም ነው ማመሰግነው። ፓስተር ሽመልስንም የእውነት ፊቴን አይቶ ይረዳኛልና በቃ ቢጋ እውነቴ ነው። ሰው ልጅ ቁስ አይደለም የሚያስፈልገው፣ ሰው ነው የሚያስፈልገው። አይዞሽ መባል ራሱ ትልቅ ነገር ነው። አጠገብ ያላችሁ ዙሪያዬ ላይ ያላችሁ በሙሉ አመሰግናለሁ። እንደው መህቴን መሰረትንም አመሰግናለሁ። እኔ ቤተክርስቲያን ቸርች ውስጥ ነው ያለሁት አሁን። ደህንነት ትምህርቴንም እየተማርኩኝ ነው። እዛው ግቢ ነው የምኖረው። ቤክራይ ምናምን ቸርች ነው የምትችለኝ። በቃ ለሚያስፈልገኝ ነገር ምንም ቀለብም ይሁን በቸርች ውስጥ ነው ያለሁት። እኔን እንዳይከፋኝ እዛ ስራ ውስጥ ጠላት መልሶ እንዳያገኘኝና ብዙ እገዛ ላረጋችሁልኝ አመሰግናለሁ። ነብይንም በጣም ነው ማመሰግነው፣ በጣም ነው ሙድ። ጌታ ባንተ ተጠቅሞ እኔን ነጻ አውጥቶኛል። እውነቴን ነው፣ ካለውበት ጭንቅ ነጻ አውጥቶኛልና እግዚአብሔር አሁንም ጨምሮ ይባርካችሁ ላለሁ ሁላችሁንም። እሺ፣ እኔ ትውልዴ ደሴ ነው፣ እድገቴም እንደዛው ብዙም አደኩ ልጅ ነኝ። ግን እድሜም ባላስታውስም ቢያንስ 15 ምናምን 16 ኤጅ ላይ በሆን ነው ስወጣ እና የወጣሁት በእንጀራ አባቴ የተነሳ ነው። እንጀራ አባቴ ባደረሰ ምናልባት አሁንም ሊኖር ይችላል፣ ግን ልቤ ላይ ይቅርታ ክፍት ነው። እግዚአብሔርን በፊት ለበቀል ነበር የምፈልግክ፣ አሁን ላይ ይቅርታ ነው የምፈልግክ። እግዚአብሔርን ስላገኘው ክርስቶስ ፍቅርን ስላስተማረኝ ነውና በእሱ የተነሳ ነው የወጣሁት፣ በእንጀራ አባቴ የተነሳ። ከዛ ከወጣሁ በኋላ እንጀራ አባቴ ባደረገብኝ የተነሳ ይሄን ነገር ስነግራችሁ እናቴ እንኳን አታውቅም። እውነቴን ነው የምላችሁ፣ እኔ እግዚአብሔር እሱ ነው የሚያውቀው። ድንገት ነው ተነስቼ የወጣሁት። በቃ ተደጋጋሚ ሊያደርገኝ ይሞክራል። እኔ እዛ እያለሁኝ እናቴ እንኳን እንድትረዳኝ ለእናቴ እንኳን ማስረዳት አልቻልኩም፣ መንገር አልቻልኩም። እኔ ላይ ከሚያደርገው የተነሳ ማለት ነው። እኔ እንዳልናገር እሱ ከቨር ያደርጋል በእኔ ጥፋት። ልነግራት ስል እንደዚህ አድርጋ እያለ ከቨር ያደርጋል። የሆነ ጊዜ ብር አውጭ ብሎ ቁልፍ ሰጠኝና ይሄን ነገር ካደረሰብኝ በኋላ ለእናቴ እንዳልናገር ሁሉ ነገሩን ዘጋግቶብኛል። ሌባ ናት ብሎ እስከ ማለት ድረስ ይህኔ ልጅሽ ምን እንደምታደርግ እያት ብሎ ቁልፍ ሰጠኝና እየከፈትኩ ይኸውልሽ ቁልፌን ረስቼ ብወጣ ብሎ ብዙ ነገር ገራረደብኝ። ለምን ለእናትሽ አልነገርሻትም ልትሉ ስለምትችሉ ነው ብዙዎቻችሁ። ግን መናገር አልቻልኩም ነበር። አንድ ልጅም ነኝ፣ የበሰለ ነገር የለኝም። ሁለት በቃ በብዙ ነገር ይመታኝ ነበር። እንዳሁኑ ብስለት ቢኖረ ይኖሮ ራሴ ራሱ ማድረገውን አቅ ነበረ። ግን ልጅም ስለነበርኩኝ ለእናቴ መናገር አልቻልኩም። እዛ ጋር ደግሞ እንደዚህ እንትና በየትምህርት ቤት ውስጥ እንትና አስገድዶ ድፈራ ተደረገባትና ግለኝለት ነገር ነበረ። በየትምህርት ቤት ውስጥ ይሄ ነገር ከተሰማ ቀጥታ ወደ ፖሊስ ጣቢያ ነው እናቴ ብትሰማ ይዛኝ የምትሄደ የነበረው። ከዛ ይሰማል ትምህርት ቤት ውስጥም በቃ የሚደረግብኝን ጥቃት በሌሎች ላይም ስላየው ትቼ ነው የወጣሁት። እኔ ወጣሁኝ። በቃ ከወጣሁ በኋላ ነው ብዙ ነገር ውስጥ እንደዚህ አይነት ስራ ውስጥ የገባሁትና ከዛ በኋላም ተደጋሚ ጾታ ድጋሚ እንደዚህ አይነት ጥቃት የደረሰብኝ መስተንግዶ በምሰራበት ሰዓት ብዙ ነገር የደረሰብኝና አሁን እኔ ማስተላለፍ ለምፈልገው ወደ በኔ ህይወት ውስጥ ለነበራችሁ እንደኔ ትሰሩ ለነበራችሁ ጓደኞቼ ኑ ወደ እግዚአብሔር ቤት ነው የምላችሁ። ኑ፣ ክርስቶስ ነጻ ያወጣል። እግዚአብሔር ደግ ነው። ከወጣው በኋላ ምን እበላለሁ፣ ምን እጠጣለሁ፣ እንዴት ስሆናለሁ ምትሉ ልትኖሩ ይችላላችሁ። ይሄን ስለምታስቡ ስለማውቅ ነው። ኑ፣ እግዚአብሔር ያዘጋጃል። እውነት ነጻ ሲያወጣችሁ እግዚአብሔር ስለሚያዘጋጅ ኑ ወደ እግዚአብሔር ቤት ነው የምለው። በዓልን አሁን በፊት በሆቴል ውስጥ ነበር የማሳልፈው። በነበርንበት ሆቴል ውስጥ ነው የምናሳልፈው። በመጠጥ ደስታ የለም። በእርግጥ ቤተሰብ አለ፣ ናፍቆት አለ። ቤተሰብ ሰላም የለም። ምን የሚደረግልን ነገር የለም። በራሳችን እየቃምን ወይ ደግሞ እየጠጣን ነው ቀኑ ሙሉ የምናሳልፈው። ያንን ነገር ለመርሳት የነበረብንን ነገር ለመርሳት ቤት ውስጥ ከቤተሰቦቻችን ጋር ስናሳልፍ የነበረውን ነገር ለመርሳት ስንል በመጠጥ ነው የምናሳልፈው፣ እየጠጣን ነው የምናሳልፈው። አሁን ግን እኔ ለመጀመሪያ ትንሳኤ ነው፣ መጀመሪያ በዓሌን እያከበርኩኝ ነው። በነጻነት ሰላም አግኝቼ ክርስቶስን ይዤ ምንም ባይኖር ክርስቶስ በቂ ነው። ሰላም በቂ ነው፣ ከምንም በላይ ማለት ነው። እና ደስተኛ ነኝ አሁን በዓልን ለማሳለፍ ማለት ነው።
ሰውኛው ነኝ እዛው ቸርች ውስጥ ነው ያለሁት ቤት ተከራይተውልኛል ብያቸዋለሁ ቤቴ ውስጥ እና ሰላምን እጄ ክርስቶስን እጄ ደስተኛው ነኝ ነው ያሳለፍኩ ያለሁት በመቃም በመጠጣት አይደለም ሰላሜን በመያዝ ክርስቶስን በመያዝ ግን እግዚአብሔርን በማመስገን ደስተኛው ነኝ በዓልን ላከብር ነው ኑ ወደ እግዚአብሔር ቤት ኑ ተፈቱ ነው ምላችሁ ሰይጣን የለብኝም ለምትሉት እንዲም ያንከራተታችሁ ሰይጣን ነው እንዲም ያሰራችሁ ሰይጣን ነው እኔ ላይማ ሰይጣን የለም ስለምንል ስለማውቀው ነው እኔም ስላልኩኝ ማለት ነው ግን እንዲም ያደርገን ሰይጣን ነው የሚጠቀምብን ሰይጣን ስራውም የሰይጣን ክፉ ስራ ስለሆነ ማለት ነው ኑ ጓደኞቼ ነው ምላችሁ እናቴን ካገኘዋት ቢያንስ 7 አመት ምናምን ይሆነኛል ቤተሰቦቼን ካገኘዋት ቆይቻለሁ በጣም አግኝቻት አላቅምና ኑ ነው ምለው ማለት እናቴ ከፈለግሽኝ እኔ ጽናት ነኝ ደብረ ዘይት ነው ያለሁት ናፍቀሽኛል በጣም ከሚገባ በላይ በጣም ናፍቀሽኛል ወንድሜም እንደዛው ኑ እናቴ ነይ ብዬሻለሁ በቃ የምነግርሽም ነገር አለኝ ብዙ ነገር አለኝ ናፍቀሽኛል ቤተሰብ እንደሌለው ቤተሰብ አልባውኝ ነበር እናት እንደሌለው አሁን ግን እናቴ ታስፈልግኛለሽ ነይ በቃ በጣም ናፍቀሽኛል አለሁ እኔ በህይወት ነኝ ምናልባት እየፈለግሽኝ ሊሆን ይችላል ልጄ የትቀረች ልትልጅ ይችላለሽ ፈልገሽኝ ሊሆን ይችላል በእርግጥም ትፈልግኛለሽ ማንም እናት ልጁን አይጥልም ምክንያቴን እንኳን ሳላቅ ሳታቂ ነው የወጣሁት እኔ ብዙ ነገር እነግርሻለሁ በጣም ብዙ ነገር በውስጤ አለ ነይ እናቴ እልሻለሁ ነይ በቃ አለሁ በህይወት እኔ ወንድሜም ና እኔ ብዙ ነገር ሲደርስብኝ እኔ ወንድሜ በጣም ትዝ ይለኛል ታላቅ ወንድሜ ነው ለምን ሰው እንኳን ሊመታኝ አይደለም ሲናገረኝ ወንድሜ እንዴት እንደሚሆን ነው ያውቀዋል አንድ እህቴ ናት ብሎ በቃ አላውቅም መከታዬ ነበር ወንድሜ ማለት ነው ማንንም ሰው አያስነካኝም ሰው እንደፈለገ በሚያረግብኝ ሰዓት ወንድሜ ለኔ ብዙ ነገር ይነበረ እንዳባትም እንደሁሉም ነገር ሆኖ ነው ያሳደገኝና ወንድሜ ናልኩ በቃ ደብረ ዘይት ነው ያለሁት የተቀበው እግዚአብሔር ቸርች በዛ በኩል ታገኛላችሁ እዛው ነው ትምርቴንም እየተማርኩ ያለሁት ስላለሁ እማኔ ናፍቀሽኛል በጣም ናፍቀሽኛል እናቴ በጣም ወንድሜም ብዙ ነገር እነግርሻለሁ ነይ በቃ እንዳታዝኝብኝ ዛላውቅም ስለሆነ የገባሁት ውስጥሽ እንዳይደማና እነስ ልጄ እንደዚህ ሆናለች ብለሽ እንዳታዝኝብኝ እነግርሻለሁ ነይ በቃ እኔ እንኳን አደረሳችሁ ምለው በጀመረ ሁሉም ለኢትዮጵያ ህዝብ እንኳን አደረሳችሁላለሁ ለጌታ ለኢየሱስ የትንሳኤ በዓል እንኳን በሰላም አደረሳችሁላለሁ ለመላው ለክርስቲያኖች በሙሉ እንኳን አደረሳችሁ በመቀጠል እዚህ ግቢ ውስጥ ቸርች ውስጥ ላላችሁ በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁላለሁ ለቤተሰቦቼም እንኳን አደረሳችሁ በዓሉ በቃ የነጻ መውጣት ለጓደኞቼ የነጻ መውጣት ይሁንላችሁላለሁ እነቴ ነው ምላችሁ ለሁላችሁ ክርስቶስ ስለሞተ ለኛም ሞቷልና ለኛ ለኃጢያተኞቹ ማለት ነው ስለሞተ ለሁላችሁም የነጻ መውጣት በዓል ይሁንላችሁ ለጓደኞቼ ነው ምለው እንኳን አደረሳችሁ የሰላም የነጻ የመውጣት በዓል ይሁንላችሁ ደግሞ እግዚአብሔር ያሳካልኛል ብዙዎቻችሁ ተመጣላችሁ መልካም በዓል በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ